አንድ ከተማ ብቻ እንደ ዋና ከተማ ብቻ ሳይሆን ለረጅም ጊዜም ሳላቋረጥ የኖርኩበት ከተማ ነው። ልክ እንደ ትልቁ ቤቴ ነው የማየው። ከተማው ልክ የልክ እንደ ሰውም ያለው የሰው መኖሪያ የኑሯቸው ሁኔታ በጣም የተጠጋጋ እና ብቻ ልኖር ብትል ማትኖርበት ከተማ ነው። አዲስ አበባ በጣም እየተቀየረች ነው። አዲስ አበባ እኔ ተወልጄ ስካርግ ድረስ አሁን ስካለውበት ድረስ በዚህ በኦልሞስት ወደ 45 ዓመት ውስጥ በጣም ከህፃንነቴ ጀምሮ አይኔ እያየ ብዙ ነገሮች እየተቀየሩ ነው ያለው። ልክ ከተማ ሲፈርስ ትናደዳለ። ከተማ ሲፈርስ ከተማ ምናልባት ሊገነባ ይችላል። አንዳንዴ ሰውም ይፈርሳል። እነዚህ ነገሮች በጣም ያበሳጫሉ። መፍጠር አሁን ያለውበት ደረጃ እነዛ ሪያሊስቲኮች ወይ ምናልባት የአንደኛው ህንፃ ወይ የአንደኛው ቤትን የሚወክል አንድ ፎርም ወደ መስራት ደረጃ እየሄድኩ ነው ያለሁት ማለት ነው። እና ሲቲስኬፕን ወይንም ኦልድ ሲቲን ፍሎቲንግ ሲቲ ፍሎቲንግ ሲቲ የተባለው በነገራችን ላይ ቅድም እንዳልኩ እኛ ሀገር ካሉት የማህበረሰብ ህጎች ጋር ተያይዘው የሄዱ ናቸው። እኛ ፎርማል የሆነ ነገር ግራውንድ ያደረገ ነገር የለም በጭራሽ። እኛ በህግ ተመርተን አናውቅም። ልክ የቤታችንም ሀሳብ ግራውንድ የለውም። ልክ ሀሳባችንም እንደሚሳፍፈው ቤቶቹም የተንሳፈፉ ናቸው። በፊት ሪያሊስቲክ ስሰራ ቤቶቹ ግራውንድ ያደረጉ ምናልባትም ወደ በተለመደው መልክ የሚሄዱ ነበር። አሁን ግን ከና ሀሳባቸውን የተሰሩት እና ፍሎት የሚያደረጉ ቤቶች አሉ። እንዳልኩክ ወደ ሲምፕሊፋይ ሄደው ግን ፋንታዚ የሆነ ሀሳብ ይዘው በእንደዚህ አይነት መልክ ነው አሁን ያለበት ደረጃ ማለት ነው። ስዕል ካንቫስ ላይ ወይ ወረቀት ላይ ብቻ የሚገለጽ ነገር አይደለም። ስዕል ስትሰራ እነዛ ማህበረሰቦች ውስጣቸው ገብተክ ነው የምትሰራው። ያላቸውን የሰዎቹን የላይፍ ስታይላቸውን ጭምር የእነሱን ዲፔንድ ይሆናል ባላቸው የኮንስትራክሽን እንትን ላይ የቤቶች ዲዛይን ላይም ይሁን ምንም ላይ ግን የነዛ ሰዎች ባህሪም ሁሉ ነገር ወደ ያንጸባርቃል ማለት ነው። ምክንያቱም ልክ አሁን ትዝታዎች እነዛ ላይ ተመስርተው ነው ያሉት ማለት ነው። እነዛ የቤቶቹ ፊገር የሰዎቹ ፊገሮች እኔ ውስጥ ቀርተዋል። እኔ ልክ ፒያሳ ብለህ ስትነግረኝ አሁን እንኳን ሌሎች ከተሞች ካሳንቺስ እንኳን ከፈረሰ በኋላ ካሳንቺስ ብለህ ስትነግረኝና ሳስታውስ እነዚህ ህንፃዎች አይደሉም። ለብዙ ዓመታት ውስጤ የተጫኑብኝ የገቡብኝ እነዛ የነበሩት ነገሮች ናቸው ለእኔ የሚታዩን ከሰዎቹ ጭምር ማለት ነው። አሁን ያሉት ግን ሌላ ትዝታ ነው። ምናልባት ከታች ለሚመጡት ሊሆን ይችላል እንጂ ለእኔ እንደዛ ናቸው። ያለው የከተማው ሲቲስኬፑ ብቻ ሳይሆን የሲቲስኬፑ ባህሪ፣ የሰዎቹ ባህሪ፣ ሁሉ ነገር አንድ ላይ ተደርማምረው ነው እነዛ ኦልድ ሲቲዎቹ ለእኔ የሚመጡልኝ ማለት ነው።